بسم الله الرحمن الرحيم بسم الله الرحمن الرحيم الحمد لله رب العالمين وصلى الله على سيدنا محمد وعلى اله وصحبه اجمعين Uh, إن شاء الله تعالى uh, سنواصل الكتاب الأجرومي uh, أجرومية كتابة شنن نحن بتملكة كاكم نبت انكتل uh, اللم إن شاء الله تعالى تعريف الكلام كلام مالت أنا بتنقر مالت من مالت مدهونة بلفو تمرن جرسل نبرا زاريد كلام الكلمة uh, كلام من دهونة إن شاء الله تعالى

وأقسامه أين تو ويم كففلو ثلاثة صوص تنوالو بصوص تكافلال اسم وفعل وحرف كنزي صوص تو عيوة أمالتنو عند كلمة عند هولد صوص سلزي أه وأقسامه كففلو ويم يمي كافلو بصوص تنو اسمي هنا وين فعلي هنا وين حرفي هنا شيخ إمام الأجرومي بصوص كفل اليالو أقسامه من عنده هنا إن ملكت كلامنا ويس كلمانا يملون إن ملكت إن شاء الله تعالى بلفو لفو يتمرنو الكلام هو المفيد المركب الكلام هو اللفظ المركب المفيد بالوضع بلنا الكلام هو اللفظ المركب المفيد بالوضع عند كلام ويم انا النزان تنجر ان زيان اربع نطبوتين ما موالات علبن بلن تمرنا زاري دمو مي هونو تمرتاچن واقسامه يسكف فلس مندن بميلبت غزي يهنن كتاب اجرومي علماء شرح قبات غزي ሼኹ ወአቅሳሙሁ ማለቱ ከላም ማለት አይደለም ወይም መሆን የለበትም አሉ መሆን ያለበት ሁ ማለት ከሊመ ከሊመ መሆን አለበት እዚ ችጋ ባረከ ፊኩም ከላም አለ ከሊመ ልዩነቱን ማወቅ አለብን ከላም ማለት ባለፈው እንደተማር ነው ሐረግ ማለት ነው ሐረግ አንድ ሐረግ ወይም አነፍተ ነገር ሲሆን ከሊማ ግን ምንድነው ማንንም ይጽፍልን ከሊማ ቃል ነው አሕሰንቱም ከሊማ ቃል ነው ከላም ደግሞ ሀረግ ወይም አነፍተ ነገር ነው ባረከላሁ ፊኩም ልዩነት አለው ማለት ነው ከላምና አለፍተ ነገር ይም ይም ወደ ትንተናው ሳንገባ በፊት ብዙ ሰው በትክክል የማይረዳውን አንዳንድ ነጥቦችን እንመለከታለን እዚችጋ እንደምታዩት ባረከላሁ ፊኩም እዝችጋ እንደሚታያችው ይ ከሊመ የሚለው ቃል አለን ከሊም አልቀውል እነዚህ ነገሮች አሉ ከሊመ የሚለው ቃል በምናይበት ጊዜ ምንን ለማመልከት ነው ለፍዙ ልመውድዕ ሊማዕና ሙፍረድ አንድ ቃል ማለት ነው ላስ በአማርኛ ቃል አንድ ቃል ብቻ ከሊመ እንላለን اللفظ الموضوع لمعنى مفرد لاندك البيتشا يتستا ترجم وينم لاندك البيتشا يتستا سيامينو كلمة سنل نقر كلم كلم كالس كلم كالا ما تركب من ثلاثة كصوص انا في كصوصتك على توش كلمات فأكثر كصوص وين كزابلاي سواء أفاد أو لم يفيد ታይብ ከሊም የሚለው ቃል እዚጭጋር እናገኛለን ከሊም ከሊም ማለት ከሶስት በላይ ሁለት ያለሆነ ማለት ነው ከሶስት በላይ ቃላት ወይም ከሶስት በላይ የቃላቶች ስብስብ ከሊም እንላለን ትርጉም ይስጥ ወይም ትርጉም አይስጥ ምንም ችግር የለም ስለዚህ ከሶስትና ሶስት ከሆነ ከሊም ይባላል ከሶስት በላይም ከሆነ ከሊም ይሆናል ለምሳሌ እዚች ጋር ምሳሌ እንደተቀመጠው ኢን ሐደራ ዳይፉን እንግዳው ከመጣል አሁን ስንት ከሊማ አለ ውስጥ ስንት ከሊማ ነው ያለው ስንት ከሊማ ሶስት ማለት ነው ኢን ሐደራ ደይፍ ሶስት ማለት ነው እነዚህ ሶስት ስለሆኑ ይሄ ነገር ምን ማለት እንችላለን ይሄንን ሐረግን ከሊም ማለት እንችላለን ማለት ነው ከሊም ነው ከሊማ ልንለው እንችላለን ከሊማ ከሊማ ልንለው እንችላለን ይህንን ሐረግ አንችልም ለምን ከሊማ ማለት አንድ ቃል ነው ታይብ ወሱን ካየን በኋላ እንደገና ደሞ ቀውል ቀውል ንግግር ማለት ነው ማለት እንችላለን ባአረመኛ ሲተረጎሙ ቀውል ማለት ሁወ ኩሉ ለፍዝን ነጠቀ ብሄ ኢንሳን ማንኛውም ቃል አንድ ሰው ከአንደቦት የወጣ ንግግርም ሊሆን ይችላል አንድ ቃልም ሊሆን ይችላል ሁለት ገባችሁ ቀውል ማለት ከአንድ ሰው ማለት ነው ለፍዙን ኑጢቃ ኢንሳን ሰው ልጅ ከአፉ የወጣ ነገር ሙፍረድ ይሆን አንድ ቃልም ቢሆን ካነ ሙረከበን ወይንም ከአንድ በላይ ሆኖ የተቆራኘ ቢመጣም ሙፊድ ቢሆንም ካነ ገይረ ሙፊድ ገባችሁ አንድ ሰው ከአፉ የወጣ ነገር ሶስት ቃላትም ይሁን ሁለት ቃላትም ይሁን አንድ ቃላትም ይሁን ጠቃሚ ወይንም ጥቅም የሚሰጥ ቢሆንም ባይሰጥም ምንም ችግር የለም ቀውል ማለት ከአንድ ሰው ከአንደበቱ የወጣ ንግግር በሙሉ ቀውል ይባላል ማለት ነው ስለዚህ አንዴ ደግሞ አለው ከሊማ ማለት አንድ ቃል ብቻ ነው አንድ ቃል ከሊማ እንላለን ከሊም ማለት ደግሞ ከሶስት በላይ ሶስት እና ከሶስት በላይ ቀውል ማለት ማንኛውም ንግግር ቃልም ይሁን ከሊማም ይሁን የፈለገ ነገር ይሁን ተስማማን ከገባችሁ አራት አራት ጻፉልኝ አሁን የትኛው ቀራ አራተኛው ቀራ አራተኛው ምንድን ነው? ከላም እዚ ችጋ ምን መጨመር እንችላለን ከላም ከላምስ ምንድነው ከነዚህ ልዩነት ያለው ልዩነቱ ነው? ከላም ማለት አንደኛ ባለፈው ተምረናል? ከላም ማለት ለፍዙልሙረከቡልሙፊዱ ብልወድዒ ብለናል እንሻላ እንመጣበታለን። ከላም ምንድነው አንድ አነፍተ ነገር ማለት ነው ጥቅም የሚሰጥ አነፍተ ነገር ብለን ሙረከብ መሆን አለበት ከአንድ ቃል በላይ መሆን አለበት ጥቅም መስጠት አለበት ሀላስ ይሄንን ከላም ብለን እንጠራለን ማለት ነው ስለዚህ ከላም ባለፈው ትምህርታችን ተምረና እነዚህ ደግሞ ዛሬ አይተናል ትርጉሙን ማለት ነው طيب እዚህ ጋር ጥያቄ ምን አለ ወንድማችን ከሊማ አውል መሆን ይችላል ከሊመ ኤው ጥያቄውን ተመልከቱ ቆንጆ ጥያቄ ከሊማ ቀውል ሊሆን ይችላል ወይስ አይችልም ጥያቄ ነው ይችላል ና ከአንድ ሰው አፍ የወጣ ነገር በሙሉ ምንድን ምንድነው ያልነው ቀውል ነው በለናል ለዚህ ነው እዚጋ ሙፍረድ የተባለው ኩሉ ለብዚ ነጠቀ ቢል ኢንሳን ሰው ልጅ የተናገረው ቃል በሁሉ ምን ይባላል ቀውል ይባላል ለምሳሌ ሙፍረድ ሙፈድ ምንድነው የሚያመለክተው ከሊማን ያመለክታል ማለት ነው ከሊማም ሊሆን ይችላል ተስማማን ይህንን በስዕል በምናይበት ጊዜ እንመልከት ተመልከቱ ስዕሉ ይታያቸዋል እዚች ጋር አሁን ተመልከቱ ይሄኛው ከለር ቀውል ነው ቀውል ምንን ያካትታል እነዚህ ነገሩ በሙሉ ያካትታል አይደለም እንዴ ማንኛውም ከሊም ከላምም ቀውል ንሊሆን እንችላለን? ከሊም ከሊመ እነዚህ በሙሉ ምድነው ቀውል ሊሆን ይችላሉ ማለት ነው ምን ሊሆን ይችላሉ ቀውል ሊሆን ይችላሉ ስለዚህ ሁሉንም ያጠቃልላል ማለት ነው በሁለታኛ ደረጃ የምናየው ደግሞ ከሊም ከሊም ማለት ከሶስት በላይ መሆን ከላም። አፎን ከላም ከላም ምንድነው አነፍተ ነገር ብለናል ጥቅም የሚሰጥ ማለት ነው ይሄ ቀዩ እንደ ቀይ አይነቱ ነው ከዛ በኋላ ከሊም ከሊም ሁለት ቃል ለምሳሌ ከሊም ለመውሰድ ጃአ علي ካልኩኝ ከሊም ነው? ከሊም ሊሆን ይችላል ይሰማል ናም ታይም አልገባችሁም ማለት ነው ከሊም ማለት ቅድም ተናግሬ ነበረ ገባን ብላችሁ ጽፋቸው ነበረ ምሳሌ የል

ከሊም ለምንድን ነው ማንችለው ሶስት አልሆነም አህሰንቱም አንድ ቃል አንድ ሐረግ ወይም አንድ ቃል ከሊም ለመሆን ሶስትና እና ከሶስት በላይ መሆን አለበት ታዲያ ከሊማ ነው ከሊማ ከሊማ ነው ወይ ጃ ልዩን አይደለም ለምንድነው ከሊማ ያለሆነው ይከሊማከሊማም ለመሆን መሆን አለበት አንድ መሆን አለበት ይሄ ግን ሆነ ሁለት ነው ጀአ አንድ ሁለተኛ ደሞ አልዩን ሁለት ማለት ነው ስለዚህ ምን ይሄ ምን አይደለም ማለት ነው ከሊማ አይደለም ከሊማም አይደለም ቆውሉ ነው ከላም ነው ከሊም አይደለም ከሊም አይደለም ገባችሁ ስለዚህ ባነከላ ፊኩም የዚህን ልዩነት ማወቅ አለብን ኢንሻአላሁ ተዓላ ይሄን ለመጣሁት ለምንድን ነው ዛሬ ትምህርታችን ባረከላ ፊኩም የትምህርታችን የሚሆነው ዛሬ የትኛው ነው ጻፉልኝ እስኪ እንደ ሁኔታ እንደ ይሄኛ አይታችዋል አይደል? እስሙን ወፊዕሉን ወሐርፉን ስለዚህ ትምህርታችን ምንድን ም የሆነ ማለት ነው ዛሬ ትምህርታችን ጠይብ ቁጥር ልስጠው አንድ ሁለት ሶስት አራት ትምህርታችን ዛሬ ምንድነ የሚሆነው ከነዚህ ከአራቱ ና አሕሰንቱም ስለዚህ ዛሬ ትምህርታችን የሚሆነው ከሊማ ነው የሚሆነው ማለት ነው ከሊማ አንድ ቃል ብለናል ገባችሁ? በአረበኛ ቋንቋ አንድ ሰው የጻፍ እንደሆነ የተናገረ ከሆነ አንድ ቃል ሲናገር ለምንድን ነው ከሊማ አንድ ቃል ነው እኛ የምንፈልገው ከላምን ለመፍጠር ነው አነፍተ ነገር ለመፍጠር ነው ሀረግ ለመፍጠር ነው ሀረግ ለመፍጠር ወይም አነፍተ ነገር ለመፍጠር የምን ስብስብ ነው ከላም የምን ስብስብ ነው የከሊማ ስብስብ ነው ገባች ከላም የከሊማ ስብስብ ነው ገባችሁ ሁለት ማለት ነው ሁለት ቁጥር ምንድነው ከላም ነው ሁለት ቁጥር የምን ስብስብ ነው የሶስት ስብስብ ነው ማለት ነው ብዙ ሶስቶች ሞጥቶ ብዙ አራቶች አፍን አት አት አራት አራተ የምንድነው ከሊማ ነው ማለት ነው ስለዚህ የምን ስብስብ ነው የከሊማ ስብስብ ስለሆነ መማር ያለብን ከሊማ ምን ስንት አይነት ከሊማዎች አሉ በአረበኛ ውስጥ ወይንም በሌላ በአማርኛ ስንት አይነት ቃላቶች አሉ በአረበኛ ተስማማን በአረበኛ ስንት ቃላቶች አሉ አንድ ከላም አንድ ንግግር የከሊማ የከሊማ ስብስብ እስከሆነ ድረስ ከሊማዎች ምን ምን ናቸው የሚለው ነው ያንን በተመለከተ እዚች ችጋ እንደምታያችሁ ማለት ነው ባረከላሁ ፊኩም ምን እናገኛለን ቃለ ወአክሳሙሁ ከሊማ አንድ ቃል ማለት ነው በስንት ይካፈላል ወይንም አንድ ስንት አይነት ቃላቶች አሉ በአረበኛ ثلاثه ሶስት ቃላት የቃላት ايناتوش አሉን በአረበኛ ከሶስት በላይ አለ ከሶስቱ በላይ በአንድ አነፍተ ነገር በአረበኛ ሶስት አይነት ቃል ብቻ ነው ያለው ሌላ የለም ማለት ነው ያ ቃል ኢስም ነው ፍዕል ነው حرف ነው انتهى ማለት ነው ምንድነው ኢስም ነው ፍዕል ነው حرف ነው ስለዚህ واقسامه ثلاثه ስንል እስም وفعل ሐርፍ ማለት ነው ከነዚህ ሶስቱ በፍጹም አይወጣም ስለዚ ዛሬ ትምህርታችን መትኑ ወይም ካለት እንተናይ ዛሬ የምንመረ ምንድነው ቃላ አጅሩምያ ምን አለ ወአቅሳሙሁ ላ የከሊማ አይነቶች ወይም የቃላቶች አይነት ሶስትናቸው እስሙን ወፊዕሉን ወሓርፉን ወሐርፉን ብሎ ሐርፉን ጋ ምንድነው የጨመረው ጃአ ሊማዕና ትርጉም ይዞ የመጣ ማለት ነው ትርጉም ትርጉም ይዞ የመጣ ምኑ ሐርፉን ይሄ ትርጉም ይዞ የመጣ መሆን አለበት ሐርፍ ማለት ነው ፊደል ፊደል እዚች ጋ جاء لمعنى جاء لمعنى ማለት ትርጉም ይዞ የመጣ ከሆነ ነው ትርጉም ይዞ የመጣ ከሆነ ምኑ ሐርፉ ለምን ሐርፍ ማለት ፊደል ማለት ነው ፊደል ትርጉም ይዞ መምጣት አለበት ባለፈው ታስታውሳላችሁ ባ በምንማርበት ጊዜ ባ ታስታውሳላችሁ ናም ለምሳሌ ባ ሐርፍ ነው ባ ምንድነው ሐርፍ ነው ነገር ግን ይህ ባ አንዳንድ ጊዜ ትርጉም ይዞ ይመጣል አንዳንድ ጊዜ ትርጉም ሳይዝ ሊመጣ ይችላል ስለዚህ ምን መሆን አለበት ሓርፍ ግዴታ ትርጉም ይዞ የመጣ መሆን አለበት ገባችሁ? ከታብቱ ቢል ቀለሚ ባ ያን ጊዜ ትርጉም ይዛ መጣለች ማለት ነው ጠይብ ሳፈርቱ ቢጣኢራ ቢትጣኢራ ያን ጊዜን ባ ትርጉም ይዞ መጣ ማለት ነው ስለዚ መትኑ ካለ ትንተናው ይሄን ይመስላል ወደ ትንተናው እኒሂድ ወደ ትንተናው እንሄዳለን ትንተናው ይታያችኋል ጠይ ስለዚህ አሁን ትንተናው ላይ ያለው ምንድነው አሁን የተማር የተማርነው አሁን ግልጽ ያደረግኩላችሁ ነው ሌላ ነገር የለም ነገር ግን በደም ተከታተሉ ኢንሻአላሁ ተዓላ ሌላ ነገር እዚህ ጋር የምንማር እንዳይመስላችሁ አሁን የተነተንኩላችሁ በትንተና መልክ በአረበኛ ተጽፎ ኪታቡን እናገኛለን ማለት ነው ስለዚህ ይሄኛው ኪታብ ምንድነው አልሙምቲዑ ፊ ሸርሒ ልአጅሩምያ የሚል ኪታብ ነው የአጅሩምያን ትንተና ያደረገ ባለፈው እንደተማር ነው ነው ማለት ነው ይብ ትንተና ላይ ምን ይላል አንዋ የከሊማ አይነት ተመልከቱ እዚጅጋ አልከሊመ የቃል ስንት ቃላቶች አሉ ማለት ነው በአረበኛ ቋንቋ ውስጥ የቃላቶች ስብስብ ስለሆነ አነፍተ ነገር ስንት አይነት ቃላቶች አሉ እንደማለት ነው ከዛ በኋላ እዚ ጋር ጋ የምናገኘው መትኑን እናገኛለን ማለት ነው አሁን ቅድም ያየ ነው ይሄ ነው ሸርሕ የሚያደርገው ቃለ ሙሰኒፉ ቃለ ምን አለ ወአቅሳሙሁ ተላሰ ሶስት አይነት ናቸው እስም ይሆናል ፍዕል ይሆናል ሐርፍ ይሆናል ጃአ ከዛ በኋላ ይሄኛን ኪታብ ሸርሕ እያደረገው ሙምትዕን ሸርሒ እያደረገ ማለትም ባለፈው እንዳየነው ማናቸው ሼኹ ማሊክ እብኒ ሳሌም እብኒ መጠሪ ይባላሉ ማለት ነው እሳቸው ምን አሉ ቁልቱ እላ አለ ቃል ቀውሉ ሙሰኒፍ የሙሰኒፍ ንግግሩ የእሱ ንግግር አክሳሙ 3ላ አቅሳም ነው ብሎ ሲናገሩ አይ አልከላም ማለታቸው ነው እነሱ እንደፈለጉት ማለት ነው نجرق والصحيح وتككل من دنو أن هذا الأقسام هي كففل يتو اسم النافيل لنا حرف النزي كففلوش للكلمة لكلمة نو لكلمة نو نجي لكلمة نو نجي لمن لا كلام عيد الله لما لا